እንኳን ደስ አላችሁ። እኔ ነፍሴ አሴት ያረገች ነው። ሃሌሉያ። ለዚህ ያደረሰን ጌታ ለዘላለም የተባረከ ይሁን። ማን ነው ረዳን? ማን ያገዘን? ይችን ቀን የሰራ ማን ነው? በዚህ ቀን እንዲያስዋበን ማን ነው? ለዚህ ክብር ያበቃን ማን ነው? ሙሽሮችን የረዳ ማን ነው? ኢየሱስ ይባታኝ ማን ነበር የሚያኝ? ወ ማን ነበር? ግራ ገብቶኝ ስንገላታ ድረስክልኝ እኔ ጌታ። ወ አይ እነዛጆች ይባረኩ እኔን አጥፈው ያሳድጉ። ወ አይ አደረከኝ ሽቅርቅር ጠላት ይፈር ያቀርቅር። ወ ኢየሱስ ይባታኝ ማን ያኝ? ኦ ሄይ ግራ ገብቶኝ ስንገላታ ድረስክልኝ እኔ ጌታ። ኦ እነዛጆች ይባረኩ እኔን አቅፈው ያሳድጉ። ኦ አደረገኝ ሽቅርቅር ጠላት ይፈር ያቀርቀረ። ኦ አስታዋሽ ለኔ ዳኛ ሰውን ሲረሳ ወይኔ አረ አስታዋሽ የኔ ዳኛ ሰውን ሲረሳ ወደ ላይ ወደ ላይ አስታዋሽ የኔ ዳኛ ሰውን ሲረሳኝ አሰብከኝ አስታዋሽ የኔ ዳኛ ሰውን ሲረሳ አስታዋሽ አስታዋሽ የኔ ዳኛ ሰው ሲረሳ። ኢየሱስ ይባታኝ ማን ነበር የሚያኝ? ኦ ግራ ገብቶኝ ስንገላታ ድረስክልኝ የኔ ጌታ። ኦ ሰይ እነዛጆች ይባረኩ እኔን አቅፈው ያሳድጉ። ኦ አደረገኝ ሽቅርቅር ጠላት ይፈር። ኦ ሰይ አስታዋሽ የኔ ዳኛ ሰው ሲረሳ። አረ አስታዋሽ የኔ ዳኛ ሰው ሲረሳ ወደ ላይ ወደ ላይ ወደ ላይ አስታዋሽ ለኔ ዳኛ ሰው ሲረሳኝ አሰብከኝ አስታዋሽ የኔ ዳኛ ወይ ባማረቅኔ ለኢየሱስ ቃሉን የሚያደርግ ደመናም በላይ ሸለቆ ይሆን ለሰው ማይቻል ባማረቅኔ ለኢየሱስ ቃሉን የሚያደርግ ደመናም በላይ ሸለቆ ይሆን ለሰው ማይቻል በሽብሸባ ክብር ለሆነን ጌታ ሞገስ ለሆነን ጌታ ብቃት ለሆነን ጌታ በድካማችን ፍዳይ ክንዱን በዘመናችን ባይናችን አይተነዋል መልካም እረኛ ኢየሱስ ዝቅ ብለን ክብር ለሆነን ጌታ ሞገስ ለሆነን ጌታ ብቃት ለሆነን ጌታ በድካማችን ፈታ ክንዱን በዘመናችን ባይናችን አይተነዋል መልካም ነው የኛ ኢየሱስ። እስከዛ ሸንጎ በኛ ላይ ሲማክር ዲያብሎስ ሊያጠፋን ሲጥር ማነው ደርሶ የታደገን በመከራ መርከቦን ታሪክ ይናገር ብዙ ነው ብዙ ነው ለእኛ ሲያደርገው ከእግራችን ስር ወድቆ ጠላ ጭንቅላቱን ባማረቅኔ ለኢየሱስ ቃሉን የሚያደርግ ደመናም በላይ ሸለቆ ይሆን ለሰው ማይቻል በለው ባማረቅኔ ለኢየሱስ ቃሉን የሚያደርግ ደመናም በላይ ሸለቆ ይሆን ለሰው ማይቻል ደመናም በላይ ሸለቆ ይሆን ለሰው ማይቻል ደመናም በላይ ሸለቆ ይሆን
ለሰው ማይቻል ሃሌሉያ በጭብጨባ ወሆ ጌታ ለኢየሱስ ይሁን ሃሌሉያ